ይፈልጋል ሞባይል ይፈልጋል ምን አለፋችሁ በህይወታችን ኢንችን አራተኛው ባለመስራታችን አቶ ገሌ ተወልዶ ሲፈልጉ ሞቱ ነው የሚባለው በዛ ሁሉ ግዜ ሰው ልጅ ዴሊ የሚጠቀምበት ነገር ተፈልጋ ችግር አለ ወይስ የለም ይሄ ምንድነው ሎ ኢምፖርታንስ ሎ ኢርጀንሲ ዱ ኢት ሃፍ አወር ኢን ዊክ በሳምንት ግማሽ ሰዓት ሰጥቶ ሁሉ ግዜ ምን ማለት ፋይሊንግ ሶርቲንግ ማለት ቁምሳጥናችን ሊሆን ይችላል ቦርሳችን ሊሆን ይችላል መሳቢያዎቻችን ሊሆን ይችላል ቤቶቻችን ሊሆን ይችላል ሶርት ማድረግ እንዲህ ሶርት ካላደረገ ምን ይሆናል ምን አለፋችሁ ዳይኖሰር ሊገኝ ይችላል አንዳንድ ስራው ታቃላችሁ አንድ ምለው ይገባቸው የሚገራሩ መሸረሪት አታገኙ ለቦታቃ ሲጸዳ የራሴ ቤት ነው ቆሜ ሳድግ እንደዛ ነው እና በቃ የሚያስፈራ ሰው የሚያክል ኬት እንደወጣ ማይገኝ ማይታወቅ ከእነሱ ጋር እንግዲህ አብረን ነው ድሮ ቢሆን ኖሮ ራሽን ካርድ የሚባላል እዛ ላይ መዘገብ ነው የቤተሰብ አባል ስለዚህ እዛ ውስጥ እንዳንገባ አራቱም እንደው ሎ ኢምፖርታንት ሎ ኤርጀንሲ ሲባል እነዚህን የምንተዋቸው እንዳይመስል ህይወታችንን የሚያመሳቅሉ ነገሮች እነዚህ ናቸው ከሰዎች ጋር ያለንን ሪሌሽንሽፕ የሚያበላሹ እነዚህ ናቸው ሪሌሽንሽፓችን የሚያበላሹ ከሰዎች ጋር ለምን ከሰዎች ጋር ይቅርታን ባግባቡ ባለማለታችን በየሳምንቱ ለሰዎች ቅራኔ ምናምን ፈጥረን ከሆነ በሳምንት ሶርት አውት መደረግ አለበት በሳምንት ጊዜ ውስጥ ምናልባት የሚመሰገን ሰው የዘለልኩት ካለ እሱ ምን መደረግ አለበት መመስገን አለበት ካላመሰገንን ምን ይሆናል በሚቀጥለው ወደኛ አትራክ